ዶሰኛው ደራሲ የሺጥላ ኮከብ ተራኪዎች ማስረሻ ፍቅሬና መሰረት አሰፋ ዶሰኛው እንዴት አላችሁ አድማጮቻችን? ደጀኒ ባገኘው አጋጣሚ ሁሉ ያልተሟሉትን የትምህርት መርጃ መሳሪያዎች እንዲሟሉ ሐሳብ ማቅረቡን ታይዞታል። የመጀመሪያው የትምህርት አካፋይ ዘመን ውጤት ግምገማቸው ላይም ዋና አጀንዳ አድርጎታል። የትምህርት ቤቱ አስተዳዳሪ የደጀኒ ሐሳብ አይጥማቸውም። አሁንም ደጀኒን መቃወምና ለማሸማቀቅ መሞከራቸውን ቀጥለዋል። በደጀኒ ሐሳብ ላይ ሌሎቹ አስተያየታቸውን እየሰጡ ነው። የደጀኒ ሐሳብ ተቀባይነት ያገኛል ወይስ ያስተዳዳሪው አደም ተጽኖ ያይላል? ከክፍል 16 ምላሹን እናገኝ ይሆናል። በኔ በኩል የቀረበው ጥያቄ ምን መላ እንፍጠር የሚል ነው አለና አደም ላይ አፈጠጠባቸው። ባላ እንደ ህብስተማና ከሰማሽ ጎድጉዳዋ አሉትና የለበጣ ሳቅ ሳቁ። እንዲህ ሳይሆን ምናልባት ማድረግ ይቻላል የሚለው ነገር ካለ ለጓድ ደጀኔ እድል እንስጠው አለ ተክሉ። ጓድ ደጀኔ፣ ለዚህ ነገር መፍትሄ መፈለግ ይቻላል ይመስለኛል አለ በረገበ ድምፅ። ለምሳሌ አለ ተክሉ። እስኪ በፊት ሌሎች ሐሳብ ካላቸው ይጠይቁ አለው ጸጉሩን እየነካካ። ለትንሽ ጊዜ ሁሉም ጸጥ አሉ። ቀደብ ብለን አለኮ አለ አስራት ይፈቀድለት አይፈቀድለት ሳይጠይቅ። እኛ ታምር አንፈጥርም። ካጣን 100% የቲዮሪ ትምህርት እንሰጣለን። ሌላ አባራጭ የለንም ሲል አስተዳዳሪውም አንገታቸውን ላይና ታች ነቅንቀው መደገፋቸውን ገለጡለት። ጓድ ደጀኔ ምን አሰብክ? ሲል ተክሉ ጠየቀ። መቼም እኔ እንደማምነው ለትምህርት ቤቱ እድገትም ሆነ ውድቀት ከፍተኛ አስተዋጽኦ የሚያደርጉት መምህራን ናቸው አለ ከውስጥ የሚገፋውን ስሜት አምቆ። የመስራት ፍላጎታችንን ካነቃቃ ነው ብዙ ነገሮችን መፍጠር የምንችል ይመስለኛል። እና የእያንዳንዱ መምህር ተሳትፎና የጥረት ውጤት የሚሰባሰብበት ማዕከል ማቋቋም እንችላለን ሲል አደም የሽሙጥ ሳቅ ሳቁ። በርግጥ ስለ ማዕከላት ማቋቋም በትምህርት ቤቶች መተዳደሪያ ደንብ ላይ ተጠቅሷል እና ማቋቋም የምንችል ይመስለኛል አለ ተክሉ። የሚቀጥለው ተናጋሪ አስራት ነበር። ጓዶች፣ ይሄ ነገር እንደምናወራው ቀላል አድርገን አንየው። ማዕከል የት ነው የምናቋቁመው? ገንዘብ ከየት እናመጣለን? እቃዎቹንስ ከየት እናገኛለን? እና አጓጉል ጀምር እንዳይሆን አለ። እዚህ ላይ አለ ዝም ብሎ ሁሉንም ያዳምጥ የነበረው ተመስገን፣ እኔ እንደማስበው ማዕከሉን ማቋቋም የሚቻል ይመስለኛል። ቦታ ለተባለው እቃ ግምጃ ቤት ጎን በርና መስኮት የሌለው ጥቅም ላይ ያልዋለ ክፍል አለ። በርና መስኮት እኛው ልንሰራበት እንችላለን። በገንዘቡ በኩል በየዓመቱ ከክፍለ ሀገሩ ትምህርት ቤቶች ጽፈት ቤት ለዚህ ትምህርት ቤት የሚመደብ መሆኑን አውቃለሁ። እና ሌሎች የገቢ ማግኛ መንገዶችም ተፈጥረው ብንጀምርና ውጤቱን ብናይ። አደም ፊታቸው እንደ መለዋወጥ አለ። በተለመደው ትዕዛዝ መሰል ጥያቄ የመናገር ዕድል ጠየቁ። አሁን እኮ ወደ አስተዳደሩም ሥራ እያመራችሁ ነው ያላችሁት። የተባለው ክፍል በቅርቡ በርና መስኮት ተገጥሞለት ለሌላ አገልግሎት ይውላል። ገንዘብ ለሚባለውም ገንዘብ ሌላ ቅርጥ ይዞበታል አሉና ሁለቱን ማሳብ አዳፈኑት። ምን እቅድ እንደተያዘበት ቢነገረን አለች ዘሪቱ ፈጠን ብላ። ይሄ ከአጀንዳ ውጪ ስለሆነ አልቀበለውም አሉ አስተዳዳሪው። አሁን ይሄ እንኳን ከአጀንዳችን ውጪ ይወስደናል አለ ጅፋር። አይደለም አለ ተክሉ። የተያዘ ነገር ስለሆነ ቢገለጥ የበለጠ ጥሩ ይመስለኛል ሲል ሁሉም ባውንታ አጉተመተሙ።
إيشي أسفلاجي كونا لقلصو قالو عدم كتك أمتو بتنك نك قبلو إنا بتمرت بيتو كل اللي على منهم تكم يتكمتون مريت لمارس باريو تسفل لقلو بياو بزو تشاچن دمتاكوت أمنا بمتا چلين غنزب عندت ماد بيچانا غزانو إزي داقمو منيم ميال چي غراچي نواتو لنم بيانس بيانس كولت ليلوچ تماد باريو تسفل لقنال إنا غنزبون لزينو قطبا نسكمتنو آلو أينو تشاچون غرانناك إن يانقو آلنو تاديا يتيني آناس چكوي آلو كده جيني والا تكامتو ينبرو عبرها كايا مستس كسلا سابالو دمي مي جمت وطاتنم كجم بارو بلاي جران ناك اين غبا غبا يالون سس اغرون بن سكيليا بتروال تابب ببلو ميرز منفيتو غلابلو ميتا يوت بغرا جورو غندو لاي يالوت تندش رتوش ناتشو بري مقزاعتو كرتو اسفلاجي وقال لتمرت ما تناكريا بيزوغا جشالة او አሁን አንገብጋቢው ችግራችን ዋንኛ ተግባራችንን ምናከናውንበት የምርጃ መሳሪያ ጦት ነው ለርሻው ያሉት በሬዎች የሚበቁ ይመስለኛል ሲል አከለበት ተመስገን ሌሎችም ሐሳቡን ደገፉት ይሄን ማለት አትችሉም አሉ አደም ቆጣ ብሎ እንዴ እርሻም ቢሆን ለትምርት ቤቱ እድገት እንጂ ለየግላችን አይደለም ወይም አንድራስ በቆሎ አደም ቤት አትገባ أي مرة تكر مالت دقمو تككلا مسلن تياكي ألا ما هزال لاي تكمتو تيموني قونتات لين ببرو چرنت إشي تاييك ألو جفار يكف لاغرو تمرت بيت ويش صفات بيت غنزبون سيلك لامن قد دينديون مل سال ستوتم عند وصفن تردنگاي لي ورا ورو بميك أت أتشوينو تشاتشو غلام توت وچ وچون ما يتجمرو بكاكو اهون ماما اكلون لمسرات يتسمى ماني مثلنجل قالتشنا زوريوان كانيتشو زريتو يلب قال اسرات يسابون سيگارا كدم سوگاري يارگبكبه ليلا سابالك قالتاكلون اهون كوچ ارسان المالت انجلم هان ساباتشن كولت يتكفل سلهونه بونسن يبنجلو بدم سبل چابچانو قال اسرات سستا ماينوچون አንድ ያስተዳዳሪው ላይ አንድ የተክሉ ላይ ጣል ያደረገ በድምጽ ብልጫ ነው ስን አለ አብርሃም ይሃ እኔ ልጄን አውጥቻለሁ እንሰራለን አለና እጁን የሞርወር ያልሰነዘረው ያአቱ አደምን ቁጡ አይኖች ልብ አላላቸው ሁኔታውን ልብ ያሉ መምህራን እየሳቁ ተመለከቱት አብርሃ የመሰለውን ነገር ለማድረግ ፈጣን ነው እሺ በድምጽ ነው ስን على جفار طفاتون لما دبك عند ميت تاتارسان فيتو چنك تبب مالتون يقلت سبت ودياونو استي مجمريا ماكلون نسرام مطلو كمالتو بركاتا جوج تنسو اشي استي دقمو يكرم مطلو سيل كاسرات غار تكيت جوج تنسو عدم بتلاتشا عين ما تراتشو يماكلون السرار اكد انديارك كنا سراون اندي مرو دجنه تكلو زريتو ناسرات تمرتو يمجم مريو اجندا تزقا هلتن يوم اجندا بساتو ممشت مكنيات للي لاغزي تلالفن نا يلتو سب سبابك ياندي سمتر دمس اويت زفن تنشوا يراسجي كومدينو لاي كتك امتو تيب ريكوردر زق بلو ينقرق قرال ሌሊት ስትወራጭ አደረችበት አልጋ ተመሰቃቅሏል ከመተኛቷ በፊት ለራስ ምታት ክኒን መዋጫ ከቀረበላት በኋላ ከግማሽ ዝቅ ያለና የተረፉ ሁለት ጥቅል ክኒኖች አልጋው አጠገብ የነበረው ጠረጴዛ ላይ እንደተቀመጡ ናቸው አውላልቃ እንደ ነገሩ አጣጥፋ የወረወረቻቸው ልብሶቿን ያዘ ወንበር ክፍሏ መሃል ላይ ለብቻው ተቀምጧል የመስኮቷን ደፍ ተደግፋ ቆማ ውጭውጭን ትቃኛለች አልፎ አልፎ ከዘፈኑ ጋራ ማንጎራጎር ትጀምርና ትተዋለች ወይም ሚዶ ያልነካውንና የተበታተነ ጸጉሯን በጣቶቿ ታመሰቃቅላቸዋለች ከሰው የመሸሽና ብቻዋን የመቀመጥ ባህሪዋ ከቀን ወደ ቀን እየጨመረ ነበር የመጣው
አንዳንዴ ስራውላ ስትገባም ለእናትና አባቷ ሰላምታ ሰጣና ተጫውታ ከመለየት ይልቅ ለሰራተኛቸው መምጣቷን ነግራ በቀጥታ ወደ ክፍሏ ትገባለች። ምን ነክቶሻል ራሄል? ብለዋት በሩን የመበርገድ ያህል ከፍተውት ገቡናት። አንድ ቀን ሰላምታ ሳትሰጣቸው መግባቷ ደንቋቸው ምን አደረኩ? አለች ከሁኔታው አሳተለውጥ አልጋ ላይ ተቀምጣ ባለማሰሪያ ጫማዋን እየፈታች ብለሽ ብለሽ ደግሞ እንደምን አልሽ ሳትይን ገብቻለሁ ብለሽ መልእክት ነግረሽኝ ተወጫለሽ አሏት። ወገባቸውን ይዘው ቁልቁል ያዩዋት መልስ አልሰጠቻቸውም። በያ ነገርኝ እንጂ ለመሆኑ እንዴት ብትጨክኝ ነው ወይስ ምን በደል በድየሻለሁ አይኔን ማየት የሚያስጠላሽ? ተበደልኩኝ አላልኩም ስለደከመኝ ብቻ ነው። አራተይ ጥሩ አይደለም። ምኑ? ስትል ጠየቀች ፊታቸውን ላለማየት ግራና ቀኝ እየማተረች። ይህ ጠባይሽ ብለዋት እየተቆናጠሩ ሲወጡ ትራሷ ላይ ተደፍታ ስቅስቅ ብላ አለቀሰች። በሆነው ባልሆነው ሆዲ ብሳት ጀምሯል ማልቀስ ብቻ። ከዚያን ቀን የእናቷ ቁጣም በኋላ ይህንን ጠባያዋን አልቀየረችም። ሳሎን ካገኘቻቸው እየተጨነቀች ለአፍታ ያህል አጠገባቸው ትቀመጣለች። ከዚያም ተነስታ ወደ ክፍሏ ከረፍት ቀኗም ከክፍሏ የምትወጣው ለተወሰነ ጊዜ ብቻ ነበረ። እሁድ ብሎ ቀን ብላ በረጅሙ ተነፈሰችና አልጋዋ ላይ ተቀመጠች። በዚያችው ሰዓት እናትና አባት ንትርክ ገጥመዋል። አንድ በላት እንጂ አዳፍሬ፣ አንዳች ነገር ቢደርስባት እኮ ይጸጽተናል አሉ እናት የተኙ ባላቸው ጎን ተቀምጠው አይን አይናቸውን እያዩ። እንዴት ናት አሁን? አሉ አባት አንዴ ሚስታቸውን አንዴ ጣሪያውን እያዩ። ብሶባታል እኮ አሁንማ ምን ተመግባ እንደምትኖር ነው የደነቀኝ። በዚህ ላይ ሰው ሁሉ ደመኛው የሆነ ይመስል መሸሽ ብቻ አሉ አይኖቻቸውን ቦዘዝ አድርገው። እስኪ እንግዲህ ከዶክተር ዘካርያስ ጋር ለዛሬ ተቀጣጥረናል በስምንት ሰዓት ብለው ከራስጊያቸው ሲጋራና መለኮሻ አነሱ። ማን ነው ደግሞ ዶክተር ዘካርያስ? አንቺ አታውቂውም። አንድ ግብዣ ላይ ነው ድንገት የተዋወቅነው። ገና በቅርቡ ከውጭ የመጣ ዶክተር ነው ብለው የለኮሱትን ሲጋራ ጢስ ከሰው ሳምባ ይወጣል ለማለት በሚያስቸግር መጠን ቡልቅ አደረጉት። አንተ ብታነጋግረው ምን ዋጋ አለው? ቢመረምራት ነበር እንጂ አሉ ሴትዮዋ ውስጥ ልብሳቸውን ቁልቁል ሳብ ሳብ አድርገው ለመውረድ እየተመቻቹ። አልገባሽም። ይዤው መጣለው ነው እኮ ምልሽ። ለዚሁ ነው የረፍት ቀኑን የመረጥ ነው። መቶስ? አሉ እናትየው ግንባራቸውን ጠቁር አድርገው። ያነጋግራታል አሉ ቀና ብለው ትራሳቸውን እያመቻቹ። ማለቴ አነጋግሯት ችግሯን ለመረዳትና መፍትሄ ለመሻት ይሞክራል። ደግ ብለው ፒጃማ ለበሱና ወጡ። አቶ አዳፍሬ የራሄልን ያውም የፍልቅልቋን ልጃቸውን ችግር መንስኤ ጫፍ ለመያዝ ለጥቂት ደቂቃዎች የሐሳብ ጉዞ አደረጉና ለእሁድ ጠዋት ቁርሳቸው ተነስተው ወደ መታጠቢያ ቤት ሄዱ። የእሁድ ጠዋት ቁርሳቸውን ይወዱታል። ምናልባትም ሚስታቸው ስለሚያዘጋጁት ባያዘጋጁትም ስለሚያቀራርቡት ይሆናል። በቁርስ ጠረጴዛ ላይ ተቀምጠው ሳሉ እንደ እንግዳና አይናፋር ልጅ አቀርቅራ ከመቀማመስ በቀር በሚያነሱት ጨዋታ ተሳታፊ አልሆነችም። አባትየው የገጽታዋን መለዋወጥ ልብ ብለው ይመለከቱና የመጨነቅ ስሜታቸውን እናትየው እንዳያጤኑባቸው የውሸት ዘና ይላሉ። በናፍቆት የሚጠብቁት የዶክተር ዘካርያስን መምጣትና የሚላቸውን መስማት ነበር። ዶክተር ዘካርያስ ሚስጥርን እንደ ቁርስ ጨብጦ መዳፋቸው ላይ ያስቀምጥላቸው ይመስል። ቁርሱ ሲያበቃ ልብሳቸውን ለባብሰው እየተጎማለሉ ወጡ። ራሄልም ወደ ክፍሏ ተመለሰች። ወደ አምስት ሰዓት አካባቢ እየከበዳት መኝታ ክፍሏን ስታጸዳዳ የወጥ ቤት ሠራተኛቸው መጣ። ሰው እንደሚፈልጋት ነገረቻት።
ማን? ጠየቀቻት። የግንባሯን ቆዳ ሸብሸብ አድርጋ አንድ ሴትዮ ናቸው። ስሟ ማን ነው? አለች። በስርዓት እያየች ታስቀምጥ የነበረው ልብስ ተወት አድርጋ እንጃ የመስራ ቤቷ ሰው ነኝ ይላሉ አለች። ወጣቷ ሰራተኛ የሴትዮዋን ስም አለማወቋን ለማሳየት ትከሻዋን ሰቀል ወረድ አድርጋ ከበቡሽ መሆኗን ለመለየት ጊዜ አልወሰደባትም። ግቢ በያት እዚህ ዘሻት ነኝ አለች። በጥድፊያ እቃዋን እያነሳሳች ቤቴ ድረስ መታት ጠይቀኛለች ብላ ባትገምትም ሰሞኑን ስለ እሷ ሁኔታ እንደምትጨነቅ አውቃለች። ጤና ይስጥልኝ ብላ ገብታ ቆመች። ከበቡሽ የለበሰችው ሙሉ የሀገር ልብስ ውበት ሰጥቷታል። ቦርሷን ከብብቷ ስር ሸጉጣለች። ግቢ ክቡ፣ ደህና ነሽ እያለች ጨበጠቻት። አልጋው ላይ እንድትቀመጥ ማመለከተቻት። ምን እየሰራሽ ነበር? ረበሽኩ እንዴ? አለች እግሯን አነባብራ እየተቀመጠች። ምንም አልሰራ ብላ ቴፕ ሪከርደር ውስጥ የነበረውን ክር ገልብጣ ከፈተችው። ዛሬ ቤቴን ማን አሳየሽ? አለች ራይል ለመውጣት እየተዘጋጀች። ከበቡሽ መልስ አልሰጠቻትም። ሻይ ነው ቡና? ቡና ቢፈላልኝ ደስ ይለኛል አለች እጆቿን የኋሊት እየተመረኮዘች። ትላልቅ ጦቶቿ ነጠላዋን ወደ ላይ ገፍተው ወጠሩት። ራሂል ቡናው እንዲፈላ ነግራ ፊት ለፊት ወንበር ላይ ቁጭ አለች። መልእክት ላደርስ እኮ ነው የመጣሁት አለች ከበቡሽ ራሂልን እያጤነቻት። የምን መልእክት? ሰው ላከኛ ብላ እየሳቀች ቦርሳዋን ከፍታ ውስጡን ማመሰቃቀል ያዘች። አንዱን ኪስ ከፈት ታደርግና ትፈልጋለች። የከንፈር ቀለም፣ ትንሽ መስታወት፣ ሚዶ ክሬም። እሱን ዘግታ ሌላኛውን ኪስ ትከፍታለች። የራሂልም ልብ ከደረቷ መሃል ከርቷት መሬት ዱብ ያለ የመሰላት አፍጥጣ እጅጇን ታያለች። የት አደረግኩት ልጄ? እያለች ታመነታለች። ትልቅ የማስታወሻ ደብተር፣ የቴሌፎን አድራሻ መቀበያ ደብተር፣ የሳንቲም ቦርሳ፣ የብር መያዣ ቦርሳ ምናምን ብቅ ጥልቅ ታደርግና ኤ ጭቴ ስትል አሁንም የራሂል ልብ ስንጥቅ ይላል። እንደገና ማህረብ፣ የተጠቀለለ የመጸዳጃ ቤት ወረቀት፣ ኩል በትንሽ ብልቃጥ የተያዘ ሽቶ ወጣ ገባ አደረገችና ወይ ጣጣዬ የት ጣልኩት ብላ ማሰብ ጀመረች። ግን ምንድነው ነገሩ ስትል ጠየቀቻት ራሂል አላስችል ብሏት። ይኸውልሽ እንቺ እዚህ ተወሽቆ እኮ ነው እያለች ፖስታ አውጥታ ሰጠቻት። ትናንት ነው ከመስሪያ ቤት ፖስታ ሳጥን የተገኘው። ተላላኪያችን ሲያጣሽ ጊዜ ስጫት አለኝ። ግን የኔ ነገር እርስት ታደረግኩት። ራሂል ግን ይህን ሁሉ አልሰማቻትም። በፍጥነት አድራሻውን ተመለከተች። የደጀኔ ነው። አገላብጣ ሳመችው። ለከበቡሽ መኖር ግድ አልነበራትም። ውይ ደህናም አይደለሽ እንዴ አለች ከበቡሽ ገርሟት። ምን አባቴን አድርግ ይትኛልሽ አለች ደብዳቤውን ደረቷ ላይ ለጥፋ። የደስታ ይሁን የሐዘን የማይታወቅ እምባ አይኗን ሞላው። ኧረ ተይ በልኩ ይሁን አለቻት ከበቡሽ በማሾፍ በመምከርም አይነት። ከፍታ ሁለቱን ገጽ ደብዳቤ በጸጥታ እንደ ልማዷ ፊቷን ጠቆር ፈካ እያደረገች ተወጣችው። ደህና ነው አይደል አለች ከበቡሽ። አዎን እንደ ማለት አይነት ፊቷን ነቅነቅ አድርጋ ዞር ስትል እኔ ቀድም የሚሉ የሚመስሉ የምባንክ ብሎች በአራት አቅጣጫ ዱብ ዱብ አሉ። ኧረ ተይ እባክሽ ሰው ይመጣ ምን ይባላል አለች ከበቡሽ። ምናልባት እናትየው ቢገቡና እሷ ባለችበት ስታለቅስ ቢያዩ ምን እንደሚሏት እያሰበች ያሉትን ይበሉኝ እባክሽ አለች አልቆም ያለውን እምባዋን በፎጣ ጫፍ እየጠራረገች። አበዛሽው አሁንስ ማን ሳያፈቅርና ካፈቀረው ሳይለይ የኖረ መሰለሽ አለች በተግሳጽ መልክ። ወዲያውኑ ሰራተኛዋ አንገቷን ብቻ ገባ አድርጋ
እዚህ ልቅዳ ወይስ ቀድቼ ላምጣው? ስትል ጠየቀቻት። እዚሁ ቢቀዳ? አለች ከበቡሽ የራሄልን መልስ ሳትጠብቅ። እዚሁ ላምጣው? አለችና ሰራተኛዋ ለአፍ ያህል ደግማ ጠየቀች። ልብ ብላ የምታየው ግን ራሄልን ነበረ። አሁን አምጪው አለች ራሄል ፊቷን ወደ እሷ ሳትመልስ። ተመልሳ ስትሄድ አሁን ደግሞ ሄዳ ተናግራ ልታስለፈልፍብኝ ነው ብላ ፊቷን ጠራርጋ ፖስታውን ኮሜዲኖ ውስጥ ከታ ተቀመጠች። ወዲያውኑ ሰራተኛይቱ የቡና ሲኒዎቿንና የጀበና ማስቀመጫ ማቶቷን ይዛ ከተፋለች። ምን ነው ድምጣችሁ ጠፋ? እያሉ ብቃሉ የራሄልናት። እየተጫወትን ነው ኖር አለች ከበቡሽ ላመል ያህል ብድግ እያለችላቸው። ከበቡሽ አጠገብ ተደላድለው ተቀመጡና ራሄልን አይን አይኗን ተመለከቷት። ሰኛው ክፍል 16 እንደሰማችሁት ተጠናቋል። ክፍል 17 ይቀጥላል። ዶሰኛው ደራሲ የሺጥላ ኮከብ ተራኪዎች ማስረሻ ፍቅሬና መሰረት አሰፋ ዶሰኛው